በዛሬው ዕለት የ2016 ዓመተ ምህረት የአሸንዳ በዓል አከባበርን ወደ እናንተ እያስተላለፈን እንገኛለን። በተለይም ደግሞ ዛሬ የዋዜማ ዕለት ነው የምንገኘው። እንግዲህ እንደሚታወቀውም አሸንዳ የዘንድሮ ለየት የሚያደርገው ከሰላሙ ሂደት በኋላም ደመቅ ብሎ እየተከበረ የሚገኝበት ነው። ሌላኛውም የዩኔስኮ ለማስመዝገብ ጥረት እየተደረገበት ያለ ሁኔታ ነው ያለው። የሚከታተለውም በዛሬው ዕለት የካርኒቫል እየተዘጋጀ ነው። የጎዳና ላይ ትርኢቶች እየተካሄዱ ነው። የአሸንዳ ልጆች ተዘጋጅተሻል? ያው ነገ ዛሬ ዋዜማ ነው ያለነውና ነገን በጉጉት እየጠበቅሻት ነው ብዬ ተስፋ አድርጋለሁና ምን ይመስላል ዝግጅትሽ? ያው ዝግጅቴ በጣም ደስ ይላል። ከአሁኑ በጣም እየጓጓሁ ነው፣ ማለት መቼ ትነጋለች ምናምን እያልኩ ነውና ዝግጅቴ በጣም ተዘጋጅቼ እየጠበቅኳት ነው አሸንዳይ። አሁን ይሻላል፣ አገራችን ሰላም ሆኖ አሁን በጣም ይሻላል ማለት ነው። እና በጣም ደስ ብሎኛል፣ ከኔና ከጓደኞቼ ሁሉ በጣም ደስ ብሎኛል። በርካታ ሴቶች ተሰብስበውም በደማቅ ሁኔታ እያከበሩ ነው የሚገኙት። እና እስቲ አንቺ ስሜት ምን ይመስላል? እንዴት ነው የተዘጋጀሽው? እኔ በጣም ደስ ብሎኛል። በቃ ከአራት ዓመታችን አሸንዳ አላከበርን ነበር። አሁን ግን በጣም በተለየ መልክ ማለት ነው በጣም ደስ የሚል ከእህቶቼ ወንድሞቼም ከጣገቤ ሆኖ እያከበርን በጣም ደስ ብሎኛል። የተለየ ነው ማለት ነው የዘንድሮ። ለሰላም መግለጫ የለውም። አሁን እኔ ሴት ልጅ በመሆኔ ነፃነቴ የነገ ቀን የ16 ማለት ነው። ከዛ አሁን ግን በተለየ በቃ ለእኔ አዲስ ህይወት ነው በቃ መስሎ የታየኝ ከሰላሙ ማለት ነው። ሰላም ለሁሉም ሰው በቃ አስፈላጊ ነው። በህይወት የሚኖር እንኳን ሰው ተክልም ሰላም ነው የሚፈልገው። ከሰላም የሚበልጥ ነገር የለም። እንደምትመለከቱት ተመልካቾቻችን የአሸንዳ ዋዜማን እንዲሁ ሞቅ ደመቅ አድርገን ከአሸንዳ ልጆች ጋር እየተጨዋወትን እያከበርን እንገኛለን። አምረው ደምቀው በጉጉት እየጠበቁ ነው የሚገኘው። እኛም እንደነሱ እየተጨዋወትን ነው የምንገኘው ተመልካቾቻችን። ነገው ዕለት ደግሞ ዋናውን የአሸንዳ ፕሮግራም ወደ እናንተ የምናደርስ ነው የሚሆነው። እኛ ጨዋታችን እንቀጥላለን።